እንደምን አላችሁ ተማሪዎች እንደምን አሉ መምህር ተማሪዎች እንደምታስታውሱት ባለፈው ክፍለ ጊዜ ስለ ቃላት አገባባዊ ፍች ጠብቀውና ላልተው ስለሚነበቡ ቃላት እንዲሁም ስለ አስረጅ ወይም ገላጭ ድርሰት በሰፊው ተወያይተናል ከውይይታችን ግልጽ ያልሆነ ነገር ቢኖር እባካችሁ ተማሪዎች የክፍል መምህራችሁን እገዛ ጠይቁ መምህር እባክዎን ተማሪዎቹ ማብራሪያ ሲጠይቁ አስፈላጊውን የማብራሪያ ሐሳብ ይስጧቸው ተማሪዎች ዛሬ ደግሞ ስለ ቃል ክፍሎች እንነጋገራለን የዚህ ትምህርት ዓላማም ቃላትን በየቃል ክፍሎቻቸው ማስገባትና በአረፍተ ነገር ውስጥ በትክክል መጠቀም ማስቻል ነው ለትምህርታችን መነሻ ይሆን ዘንድ ግን የሚከተሉትን ሁለት ጥያቄዎች እንያቸው 1 ቃል ማለት ምን ማለት ነው 2 የቃል ክፍሎች እነማን ናቸው መምህር እባኮ ተማሪዎች ለጥያቄዎቹ የቃል መልስ እንዲሰጡ ያድርጓቸው
መልሱን ለመምህራችሁ ተናገራችሁ? በጣም ጥሩ። ቃል ማለት ትርጉም አልባ የሆኑ ድምጾች ወይ ምዕላዶች ስርዓታዊ ቅንጅት ውጤት ነው አላችሁ? መልካም። በአማርኛ ቋንቋ የሚገኙ የቃል ክፍሎች በአምስት ይከፈላሉ። እነርሱም ስም፣ ግስ፣ ቅጽል፣ መስተዋድድና ተውሳከ ግስ ናቸው። ቀጥሎ ስለ እያንዳንዱ የቃል ክፍል በአጭሩ እንመለከታለን። ስም ከቃል ክፍሎች መካከል አንዱ ሲሆን ትርጉሙ የአንድ ነገር መጠሪያ ማለት ነው። ምሳሌ እናት፣ ሀገር፣ ኢትዮጵያ። ግስ ማለት ደግሞ በአረፍተ ነገር መጨረሻ በመግባት አረፍተ ነገሩን የሚያስርልን ማሰሪያ አንቀጽ ሲሆን ድርጊትን የሚያመላክት ቃል ነው። ምሳሌ ተማረ፣ ተመረቀ። ቅጽል ከስም ቀድሞ በመግባት ስሞችን የሚገልጽ የሚያጎላምስ የቃል ክፍል ነው። ምሳሌ ደግ፣ ሰነፍ፣ አጭር። ተውሳከ ግስ ደግሞ ግስን ቀድሞ በመግባት ከጊዜ ከሁኔታና ከቦታ አንፃር ግስን የሚገልጽ የቃል ክፍል ነው። ምሳሌ ዛሬ፣ ድንገት። መስተዋድድ ከቃሉ ለመረዳት እንደሚቻለው ሌሎች ቃላትን የሚያዋድድና የማዛመድ ተግባር ያለው የቃል ክፍል ነው። ምሳሌ እንደ፣ ስለ እና የመሳሰሉት ናቸው። ተማሪዎች በመቀጠል ደግሞ ከሀ ስር ከተዘረዘሩት ቃላት ከለ ስር ከቀረቡት የቃል ክፍሎች ጋር ታዛምዳላችሁ። መምህር እባኮ እርዳታው አይለያቸው። በሀ ስር 1 ቶሎ፣ 2 ጎበዝ፣ 3 ትምህርት፣ 4 ስለ፣ 5 ፈጸመ። በለ ስር ሀ ስም፣ ለ ግስ፣ ሐመሩሃ ቅጽል፣ መ ተውሳከ ግስ፣ ሰ መስተዋድድ።
ተማሪዎች ቃላትን በትክክል ከቃል ክፍሎቻቸው ጋር አዛምዳችሁ በጣም ጥሩ 1 ቶሎ መ ተውሳከ ግስ 2 ጎበዝ ሐመሩሃ ቅጽል 3 ትምህርት ሀ ስም 4 ስለ ሰ መስተዋድድ 5 ፈጸመ ለግስ አላችሁ በጣም ጥሩ ተማሪዎች ስለ ቃል ክፍሎች ይህን ያህል ካልን አሁን ደግሞ እነዚህን ቃላት በመጠቀም አረፍተ ነገር እንሰራለን ተማሪዎች እስቲ ቅድም ባዛመርናቸው ቃላት ለእያንዳንዳቸው አንዳንድ አረፍተ ነገር ስሩባቸው መምህር እባኮ ተማሪዎች የሰሩትን አረፍተ ነገር በማየት እርማት ይስጧቸው 1 ቶሎ 2 ጎበዝ 3 ትምህርት 4 ስለ 5 ፈጸመ
ተማሪዎች አረፍተ ነገር ሰራችሁ? ጥሩ። እስቲ አሁን ደግሞ በጋራ ሌላ አረፍተ ነገር እንስራባቸው። ቶሎ ሰማኸኝ ከሄደበት ቦታ ቶሎ መጣ። ጎበዝ አያቴ ጎበዝ አርሶ አደር ነበረ። ትምህርት ለሀገር እድገት ቁልፍ ሚና አለው። ስለ ተማሪው ጠዋት ስላረፈደ ተቀጣ። ፈጸመ መምህሩ የዕለቱን ትምህርት ፈጸመ። ወዘተ በማለት የተለያዩ አረፍተ ነገሮችን ልንሰራ እንችላለን። ተማሪዎች በዛሬው የትምህርት ክፍለ ጊዜያችን ስለ ቃላትና ክፍሎቻቸው ተወያይተናል። እናም ቃል ማለት ትርጉም አልባ የሆኑ ድምጾች ወይ ምዕላዶች ስርዓታዊ ቅንጅት ውጤት መሆናቸውን፣ በቋንቋው ውስጥ የሚገኙ የቃል ክፍሎች ደግሞ ስም፣ ግስ፣ ቅጽል፣ መስተዋድድና ተውሳከ ግስ እንደሆኑም ተመልክተናል። በጣም ጥሩ ተማሪዎች፣ የዛሬው ክፍለ ጊዜ በዚህ እንዳጠናቀቅን ስገልጽላችሁ በቀጣዩ ክፍለ ጊዜ ስለ ምሳሌያዊ ንግግሮች በስፋት የምንወያይ ይሆናል። እናም ተማሪዎች ከመገናኘታችን አስቀድሞ ብልህነትን የሚያወድሱ፣ ክፋትን የሚያወግዙና መናገርን የሚያበረታቱ ወዘተ ምሳሌያዊ ንግግሮችን ከአካባቢያችሁ በመፈለግ ለቀጣይ ክፍለ ጊዜ ይዛችሁ እንድትመጡ አደራ ላለሁ። እባክዎ መምህር ተማሪዎቹ የታዘዙትን ሰርተው መምጣታቸውን ይህ ክፍለ ጊዜ ከመጀመሩ በፊት ይቆጣጠሩልን። ተማሪዎች ሰፊ ማብራሪያን የሚሹ አስተያየትና ጥያቄ ካላችሁ ለክፍል መምህራችሁ በማቅረብ ተጨማሪ ማብራሪያ ወሰዱ። የዛሬው ትምህርታችን በዚህ ተጠናቋል። በቀጣዩ ክፍለ ጊዜ እስክንገናኝ ደህና ሁኑ ተማሪዎች። ደህና ይሁኑ መምህር።